ከሰሞኑ በአቢሲኒያ ሁለተኛ ደረጃ ትምህርት ቤት በተማሪዎችና በመምህራን ላይ የተፈጸመው ግድያ ያነጋገረ ይገኛል። በዚህ መሰረት በ14 ተማሪዎችና በትምህርት ቤቱ ርዕሰ መምህር ላይ ዘግናኝ የሆነ ግድያ ተፈጽሟል። በዚህም ጉዳይ ላይ ፖሊስ ማን እንደገደላቸውና ለምን እንደተገደሉ ያጣራ ይገኛል። ለሟች ቤተሰቦችም መጽናናትን እየተመኘን ቀጣይ መረጃ ሲኖረን ወደ እናንተ እናደርሳለን። እነዚህ ያዛቸው ያዛቸው እሺ የፍሪስታይል ግሩፕ አባል ሆናችሁ ዛሬ እዚህ ስለተገኛችሁ በጣም ነው ደስ ያለኝ። ገብቷችሁ ዛሬ የምንዝናናበት ቀን ነው። ሁላችሁም ዘና እንድትሉ እንፈልገ ፍሪስታይል አይደለም ሶች ፍሪስታይል ጋይስ ምንድነው እንደዚህ ማጥፈት ኔትወርክ ክብራትና ክብራን አሁን እንደምታዩት ቦታችን ላይ ደርሰናል። ይሄ ለየት ብሎ ተመራርጦ የመጣ ግሩፕ እዛ ተራራ ላይ ሲወጣ ማለት ነው የተለየ ቀን ያሳልፋል። በዚህ ማለ ግን ማንንም ድብርት እንዳይታይብን ገብቷችኋል። እዛ ከወጣነ በኋላ ሁሉም ፈታ እንዲነው ምን ገብቷችኋል። ፍሪስታይል ሬዲ ናችሁ? ፍሪስታይል እና ደሞ ሌላው ሁላችሁም እዚህ ስትመጡ ቤተሰቦቻችሁ ኃላፊነት ሰጠውናል እና ይሄንን ኃላፊነት በአግባቡ ተወጣን። በስርዓት ወደ ቤት መመለስ አለብን። ሌላ ችግር ነገር እናም ፈጥራለሁ ካላችሁ ከነገር ነው የምትጋጩት። እሺ ሌላው ደሞ የስፖንሰራችን ጓደኛ የሆነው ልጅ ይሄንን ሙሉ ቦታ ያስጎበኘናል። ወደሱ መራችኋለሁ። አሁን እንኳን ደህና መጣችሁ። ይሄ የምታዩት ፓርክ እንግዲህ ብዙ ሰዎች ጎብኝተውታል። ከእናንተ ጋር በመታወቂያዬ በጣም ደስተኛ ነኝ እና በቀጣይ የተዘጋጁ ማቴሪያሎች አሉ ከላይ እንወጣለን። ዛሬ ጥሩ ቀን እንደምናሳልፍ ተስፋ አደርጋለሁ። አመሰግናለሁ።
سلام يتكف بس سويتش عندهم التايوت كفتة ليدر سنال كذي بحالة اللون عبر من نيوهولا فلاسي قراتي قرر نيوشي بسكتو بس بقر كي يقاتي نابنا نازنيلو طابتا باردو انساقرام ليجو تاشتبكي በስተመጨረሻ አደረግነው ዛሬ ይሄ ቡድን ብዙና ብዙ ታሪክ እንደሚሰራ አሳይታችሁ በጣም ደስ ይል ነበር ሄ ጋይስ ይሄ ታሪክ በፎቶ መቀመጥ አለበት እስኪ አንዴ ተብሰብ በሉና አሪፍ አሪፍ ፒክ ላንሳችሁ እሺ ሁላችሁም አሪፍ አሪፍ ስታይል ያዙ እስኪ አንዴ ፍሪስታይል አዎ ዘኪ ልም ዘኪ እኔ ጋር ነበር ከኋላ ፎቶ ምናምን ልነሳብ ነው መሰለኝ የቀረው ይመጣል ልክናት እኔም ከኋላ ያለው ያዩት መሰለኝ ትንሽ ፎቶ እየተነሳ እየተዝናና ነው ይመጣል እሺ በቃ እንግዲህ ሄሎ ሄሎ አይሰማም ዲኒ ቶርክ የለውም ቦታ ወደ ከፍተው ወጣ በይና ሞክሪው Jesus name bro is it taki fulurina yo 50 shi kun wi betam nem tasazini taqals anchi men ene spanish gena tiktok le are yedebral tabarale esti yenen instagram followeri kazi belay demo gena atlekelqwallo sile paf sile secha menam sawracho bizu bizu tarik no migebo wede za demo atgedefi negara ijijij spa ijanchi degmesh ndatorish uf baka ko baka rezeji men ayet nesh menach enen masgebuy ምን አስገ ና ና ግባ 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 እሺ ትርስ አና ዞር ዘብና ስፓ ምን አይነት ሰው ነው በእና እረ ደግመ እንዳትመጣ ወደዚህ እሺ አስገቡኝ ሁላችሁም ስሙኝ አንዴ አካባቢውን ዞር ዞር ብሎ ማይስላለብኝ ደርሼ ልመጣ ነው ጓደኞቻችሁን እየተበቃችሁ ያነሳውን ፎቶ እንድትልኩልኝ እሺ ምንድነው ሰዎች እንደዚህ ሁሉም የራሱን ጀማ ይዞ የሚቀመጥ አረ አታስደብሩን ወይ የሆነ ማነዝናና ነገር ከሆነ ንሂድ ምንድነው የኔ አክል መደባበር ሰዎች ቆይ እስኪ ማርያስ ዘኪስ አረ ጅሎስ አሎ በቃ ይል ፈልጋ ቆይ እስኪ አንተ ተረጋጋ በዚህ ጫካት ብለ ነው ፈልገው ምን ማለት እንደዚህ ማለት አደጋ ቢደርስባት ደሞ ለሷለኝ ስሜት ታቃለ እኔ ፈልጋታለሁ ከፈልጋችሁ ገደልኩ ማርያ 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 ማርያ
ላውራሽ ፈልጌ ነበር ግን አልቻለሁ ማርያ ማርያ ቲቪ ባለፈው ስለተነጋገር ነው ቁጣ እናረክሽልኝ የቱን የፍቅሩን ጥያቄ አው ይልክ ቤተሰብ እንደማይፈቅደው ታውቃለህ አንም ደሙ በእንደዚህ አይነት ሁኔታ መቀጠል አልፈልግም ብቻ አንቺ ትኩረት አትንፈቂ አንቺን ማጣት አልፈልግም ሁሌም እንድትለይኝ አልፈልግም አፈቅርሻለሁ እንዴ ማርያ ማርያ ቀልድ ነው ወይ ማርያ እና ሁሉ እንዴት ነበር አርክ ነበር ቆንጆ ነበር እና ምን አዲስ ነገር አለ ይዘህ ትጎዳሽ በቃ ለግርሽ መጥቅ ላይ የሚሆን ፋሻ ላምጣልሽ ወይ እነሱ እንድትራቸው ቤቤ ቀልድ ነው በይኝ እየቀለድኩ ነው በይኝ ቤቤን አትቀልድ ሞተች ማን ሞተች ማርያም ሞተች ቆይ እንዴት እንጃ የትሬን ያያት እንጃም በዛ ሞተች ቆይሽ መጀመሪያ አንተ ተረጋጋ ቆይ ቆይሽ ተረጋጋ እሺ ቆይ ናን እንዳሳየ ተነስ ቆይሽ የት ነው ያለችው የት ነው ያለችው ንገረኝ እንጃ ሰማዩን ግን ተመልክታችሁታል በጣም እየደመነ ነው እስኪ ቆይ ዝም በል ምን እንደተፈጠረ አስረዳን ምንድነው የሆነችው ነገር አ ንገረኝ ምን ያልክ ነው አሁን እኮ አብራ እንደነበረች ፎቶ ፎቶ እኮ ስንነሳ ነበር እንዴት ነው የምትመጣው አስተውላችሁ አልግን ይሁዳና ፊብር እኮ ይሉ ዘኪዮስም እኮ የለም ወይኔ በቃ መሞት ይለው ዝም በል እባክህ አንተ እንውጣ እና ምልጥ ሄድስ ሄድ ምን ይመስላል እኔ እኮ እናቴ እንዳትሄጂ ብላኛለች እኔ ከእናንተ ጋር መምጣቴ ነው ቆይ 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 እንውጣ ብለንስ እንዴት ነው ልንወጣ ምን ይችላል ደሞ ቅድም አብሮን የነበረው ልጅስ የት ሄደ ወይ ነው ሄደ አሁን እሷን ተዋትሽ በቃ በግሩፕ በግሩፕ ይሆንን ተበታትነን እንፈልጋት ቶሎ በሉሽ በቃ ምን የቀሩትን እንፈልጋቸው እኛ እኛ ነን የምንፈልገው አንተ በሽተኛ ነህ እንዴ እና የክላስ ጓደኞች ወራዛ ረዛ እንዳትፈረ ሰው እኛም እንሄዳለን እሺ እኔ ጋር አንተ ምን ለማለት ፈልገህ በቃ ዝም በል የራስህ መሄድ ትችላለህ እኔ ግን አንድ ሐሳብ አለኝ ተከፋፍለን መፈለግ አለብን ጥሩ ሐሳብ ነው ያመጣው በጣም ጥሩ ሐሳብ ነው አሁን ሁላችንም ተበታትነን መፈለግ አለብን እሺ ለዚህ እሷን ይጠብቃታል እኛ ለሁለት ሁለት ወይ 3 3 ይሁን እንከፋፈላለን እሺ በቃ በጣም ምርጥ እሺ በቃ ሁለታችሁ ፍሬዘር እና ሶክራተስ በአንድ በኩል ትሄዳላችሁ እሺ ሶስታችሁ ደግሞ እናንተ ሶስታችሁንን በዚያ በረን ይደላል እናንተ ሁለታችሁ ደግሞ በአንድ በኩል ናችሁ ትሄዳላችሁ ወይኔ ምን አለ ቢቀርብኝ አሁን እንዲሰማረገው ወይሽ ወዴት ነው የምንሄደው ደሞ ወይሽ ምን አለ ቢቀር ማቲኩ ነገር አይነበረ ምን አለ ልብስ ጓደኞች ጋዛ ቢቀር መዝናናት ቢቀርብኝስ በቃ የኛ ጓደኝነት እንደዚህ ነው ማለት ነው ሁሉም ቆጣፉ አይ ሁላችንም መከፋፈል አለብን አይ አብረን እንሄዳለን ሁላችንም መከፋፈል አለብን እኔ እንዴት እንደምናች በዛኛ ትግል እኔ እንዴ እሺ መፈለጉን እንፈልግ ቆይ ግን አንዴ ሰው አጠረጥሩ እኔ እንደሚመስለኝ ከሆነ ያነ ልጅና እነ በዋኒ ነው የሚመስለኝ እርግጠኛ ነኝ እነሱ ነው ያደረጉት ስም የባክሽ አሁን ስለዚህ የምናስበው ሰዓት ነው ቦባኒ በጭራሽ ሊሆን አይችልም ይሄ በቃ እኔ ምን ልፈውስ እኔ እንደም ይመስለኝ ሆነ እነ ፍሬዘር ያረጉት ነው ስለዚህ ሰዓት የለንም እኔ ተከታተለው እሺ
አቤል አቤት እንዴ ምንስልን ሆነ ኤልፎስ ነው የሚገደላት ምን ማለት ነው አንቺ እርግጠኛ ነኝ አውቆ እንደዚህ ያዘናጋ ወስዶኛ ነኝ እሱን ድዘይት ነገር ሊያረጋ ያደርጋ ለመኝኝ እኛ ማምለጥ አለብን ፋክሽን ልወጣ በቃ ሆነ በቃ ምን ወጣ ምን ፊዮና ፊዮና አይዞሽ አይዞሽ ፊዮና ና ምንም ያልገበኝ ነገር አለ የሆነ ያጠራጠረ ነገር የለም ግን እኔ በጣም ፋራ ያያረጉን ይመስለኛል እነዚህ ልጆች ሚሰሯት ነገርም አለ ግን እኛ እንሂድ በቃ እንሂድ አረኛ በደና ግዜን ያመለጥ ነው ግን ስጠራጠር ማለት ከዛ ማለት ነው በቃ ዘራቸው ማይመቸኝ ነው እንደዚህ በቃ ጦርነት እንደዚህ አይነት ነገር ያለ ይመስለኛል በጣም ነው ያላመንኳቸው ሊሆን ይችላል ብቻኛ እንሂድ በቃ እናምልጥ አረ ወንድሜ ነህ እኛ ፕራንክ ሰርተናቸዋል አሁን ለኢንስታግራም ምናምን በቃ ብዙ ወሬ ነው ያገኘ እኛ እናምልጥ አሁን እንትኖን ይሂድ ወንድሚ እኔ ሲጀመር ማል ተመቸኝ ላጠስ ነው እንጂ ነው ለሌላ ነገር ምን አልበዝራን አጥሮ እንጂ በደንሃ ጊዜ አምልጫለሁ ወዳጅ ሆ ድምጽ ተጣፋስ አንተ ዘቂ ምን ጃንቲ አዮደ ምን አይነት ጣጣ ውስጥ እንደገባሁት ግን ደሞ ሳስበው ማለት ነው አንቺ ነሽ እንዲያረክሽ ያቃጠርሽ መታጋይነ ምን አው አንቺ ነሽ አስገደልሻት እንዴውም ልንገረ ነፍሰ ገደው አንተንም አንተነ የታርገሽ መታስብኝ ነው የጓደኞቼ ምገል ንገሪ እሱ እኮ በጣም ጓደኞቼ ናቸው ልዲያ ልዲያ ወይ ጠርጥሬ ነበር ገደልካታ ገደልካታ ማርያንም አንተን ገደልካታ አንተን ገደልካታ ማርያን አንተን ገደልካት አልገደልኳት አንተን ገዲያ ደግ እኔ አልገደልኳት ምን የገዳደው እኔ ገዳደው ዛሬ ደግሞ ምን አይነት ቀልድ ነው የሚቀልዱት እንዴ ሞትና እውነትና ቅጥፈት የህይወት ትርጉም አለማወቅ እንኳን ደህና መጣ እንኳን ደህና ቆየህ ስንት ሰው ቀር ሁሉም ያለው ሁሉ ይመስለኛል አንዳንድ የድመት ነፍስ ያላቸው ሰዎች አይሞቱ እንዲሁ በተራ አይሞቱ ማንንም ያለ ምክንያት አይሞቱ ሁሉን የዘራውን ያጭዳል ግን አንድ ነገር አለ ምን ወት ወይ ህይወት አልገባኝም ወንድሜ እኔም እኮ አልገባኝም ወንድሜ ዓለምን ሲያጨልሙብኝ ስገላቸው
ልብ ልብ ተሰማ። አየህ ለነሱ አንድ ህይወት ቀላል ይግን 12ቱን 14ቱን ሲገለው ቅንጣት ቅንጣት ታክል ስክተጣላለኝ። የእያንዳንዳችን ነፍስ ያገባል ዛሬ ደረስንበት ደረጃ እንደርስ። ሁሉም ስለራሱ አንዳንዴ ደግሞ የሚገርመኝ አምላክም ይሸውደው ይመስል ያሳደቃል። ታዲያ ሞት ሞት ያንሷል ለዚህ አሰብ የቀረካለ ግን እናስዳን በኋላ ነይ። ገደልኳቸው አንተ ነህ ለገዘው ብለህ ገደልካቸው። አንተ ደግሞ ስለምን ገንዘብ ነው የምታወራው? ስለሰራ ነው ግፍ ስለሰራ ነው እዩ የእጃችን አገኘን። ስለምን ገንዘብ ነው የምታወራው? ናት የዘራ ነው ናጭር ነህ። መጀመሪያ ሐሳቡን ያመጣው እኮ አንተ ነህ አንተ ነህ አንተ ነህ። ይህ የትምህርት ቤቱ ድሩዬ ግሩፕ ነው። ፍሪስታይል ብለን ሰይመነዋል። ማለትም በትምህርት ቤቱ ከጽዳት እስከ ዳይሬክተር በእጃችን ስለሆነ የትምህርት ቤቱ ኮሚቴ ስለሆነ መምህራኖችና ዳይሬክተሮችን በጥቅም አስረናቸዋል። እንደምታዩት ለብቻችን ነው የምንማረው። ይህ የሆነበት ምክንያት ደግሞ የትምህርት ቤቱ ጂኒየሶች ስለሆኑ፣ ወላጆቻችንም የትምህርት ቤቱ የወላጆች ኮሚቴ ስለሆኑ ለእኛ ሁሉ ነገር ቀላል። ይህ ማለት ደግሞ ትምህርት ቤት የሚመጡ ጥቅማጥቅሞች፣ የተማሪዎች እርዳታ ገንዘቦች በእኛ ኪስ ናቸው። ይህ ማለት ለምንፈልገው ነገር በቂ ገንዘብ አለ። ዛሬ ደግሞ እንደተለመደው ጥሩ ስራ አለ። ስለዚህ በዚህ ሳምንት መጨረሻ በደንብ እንዝናናለን። መራችን ደግሞ ኃይላችን ገንዘብ ነው። የዛሬው ክላስ ግን ገብቷል? እሱን ተይውና ፌቪ። ቆይ ስለኔ ስሜት ምንም አታስብ። ከፊት የሆነ ነገር አይተሽ ቢያንስ አይገባሽ? አንተ ደግሞ እንዴት በቃ ወደ ክላስ? ማሰዎች ወደ ክላስ እንግባ እንጂ ወደ በሩ አንዴ አንዴ የዚህ ክላስ ቤት ለማስ ቲቸር የጻፍኩትን ግጥም አዳምጡ። እሺ ልጀምር ነው። ለማትስ መምህር ይድረስ ይህ ደብዳቤ። ለማትስ መምህር ይድረስ ይህ ደብዳቤ። መልስ ልስጥ ብዬ መሀል ጣት አውጥቼ አንተን ተሳድቤ ቀለም በጠረረው ጥቁር ጫማ ካሰር ያበላሃኝ ማርኬን አበራሽተ ከመቶ እንቁላል ለይተ የሰጠኸኝ ደህና ነህ እንዴት ነህ ቲቸር ካ ድንገት ካነበብከው ዛሬም ልድገምልህ በትልቁ። እሺ ከምንም ተሆነና አሁን ስለተሰበሰበው የበጎ አድራጎት ገንዘብ ነው። ያው የተሰበሰበው ከበፊቱ በጣም ያነሰ ነው። በጣም እየገረመኝ ነው። እና እስኪ አሁን ደግሞ ኮሚቴዎች ወጥተን እናወራለን። የተሰበሰበው ገንዘብ ደግሞ ለችግር እንሰጠዋለን። ኮሚቴዎች አንድ ወጥተን እናወራለን።
እነዚህ ነስልቻቸው ምን ይሰው ገንዘብ ግፈይፈው ማለት ይማናቀ ይመስላቸዋል ለዳ ገንዘብ እየሰበሰቡ እንደሚወስዱ አንድ ሰለነስ ምን ታቀልሽ መጀመር አላራሽ ጥሩ ምንሽ ለማንኛውም እዚህ ግፍ የለውበትም ማሽ የኛ ጲላጦስ ደስ እንዳልሽ በቃ ዛሬማ ኮሚቴዎች ከተሰበሰቡ እንደባለፈው ሚገርም ቀን ምን እናሳልፍ ሚገርም ፒክ ካሜራም ዛሉ ሚገርም ፒክ ነው ማለት ደግሞሽ ወይኔ ደስቲ እንደባለፈው ልንዝናናል ማለት ነው ደሞ አሪፍ አሪፍ እንደምታነሳ ይተፋልካለሁ እንዴው ልንገርሽ ለቲክቶክሽ ለፌስቡክሽ ሚገርም ፒክ ነው ማለት ወይኔ ደስቲ አይገርምሽ ዛሬ ተሰበሰው ማለት እንደበፊቱ ፈታ ማለታችን ልክ ነሽ ግን ነገር ግፋውንብን የሆነ ደስ አይልም ምን አገባኝ ብቻኛ ዘና ማለታችን እንጃ ብቻ ለነገሩ ልክ ነሽ ዋናው መዝናናታችን ምንድነው ገንዘቡ እንደዚህ ያነሰ እ ነገሩን እስኪ ምንድነው ገንዘቡ አነሰ ማለት ገንዘቡ አነሰማ ማለት የምንፈልገውን ነገር ማድረግ አንችልም ማለት ነው እኛ እንደምናውቀው ከሆነ እኮ ሙሉ ክላስ ነው የተለመነው አረ እኔ ያለው ገንዘብ በቂ ይመስለኛል ሰዎች ደሞ ለመዝናናት እኮ የኔ ያክል ብር ማውጣት ምንም አያስፈልገውም ለመጫጫስና የሁሉን አፍ ለማዘጋት እኔ የኔ ያክል ገንዘብ ተገቢ ነው አይደል በቃ ባለው ገንዘብ መዝናናት ነው ደሞ አሁን እንደወጣን እጂ ለዳይሬክተሩ ብሩን ሰጣዋለሁ ለሱማ ተሰጣዋለሁ ግን እኔ ያልኳችሁ ያለው እኮ ገንዘቡ ለቅዳችን አይሆንም ያቀርነው ነገሮች አሉ አይደል ባለፈው ለነሱ ነገሮች አይሆንልንም ነው ታቃላችሁ ፊሽ እንደሚያስፈልገኝ ዳክተሩን በጃችን እንዳስገባን ታቃላችሁ አንድ አንድ ያፈነገጡ መምራኖች አሉ እነሱም በጃችን ማስገባት አለ እነሱም በጃችን አስገባን ማለት ደግሞ ትምርት ቤትን ተቆጣጣር ማለት ልክናችሁ ጋይስ ብዙ ነገር ያስፈልገናል ግን ከጅሎናት መውሰድ አይደብርም ጋይስ ዝምብ ያክሽ ጻድቅማ ጆትሽ ታዚ በፊት ስንት ዙር ነበላ ነው ንሳለም በታስበሻል አስመሰይ እስኪ ዝም በሉ ተማሪዎች ካሁን መጥራጥር ጀምሯል ይልቁንም በየቦታው ማውራታችን ተተን ውስጥ ገብተን እናውራ አይሻልም ጥሩ ሀሳብ እንዲሁም ባዶ ክላስ አለ ዘውስት ገብተን ጅሎንን ጠርተን በዛው ብሩን እንሰጣለን እንዲሁም እንዲሁም አንተም መሞት አለብ ብሩ ተሰብስቧል ለዳይሬክተሩ ይሰጣል አሁን እዮዳ እንዳመጣው ቅድም ሐሳቡን ማለት ነው እንዴት አድርገን ነው ፓሪው እናዘጋጅላችሁ ለተማሪዎች ፓሪው እንደድሮ ጭፈራ ቤት ነው ወይስ ደግሞ መናፈሻ ቦታ ነው ይለው ነገር እንደጎየበት ይሄ ምን ትላላችሁ እኮ በጣም ብዙ መጫናነቅ የሚያስፈልገው ነገር አይደለም ከዛን ክላስ ሄደን በቃ የሚሄደውን ስንመረጣለን የሆነ ተራራ ቦታ ወጥቶ ማዘጋጀት ነው ሌላ ነገር የሚያስጨንቀ አይመስለኝም ደግሞ አይደለም ሶት እሺ ይሁን ግን ድሩ ለጅሎ ራስኩ ሰጠነም ይበቃ ይመስለኝ ማለት ይለሱ ከሰጠነ ደግሞ እኛ ምን ፍታታበት ብርትንሽ ያንስ ይመስለኛል ጋይስ እኔ ነገር ጥሩ ነው እኔ ምን ደስ አለኝ ዝም በላሽ እሺ ግሊ ልጅ ያሳድግ አይዞ ወድንልሃል አሜን አሜን አው ትድንልኛለሽ እሺ ዳነት ይልኛለሽ እናቱ የሚያስፈልጋት 150 ሺህ ብር ነው 20 ሺህ ብር እንስጣውና የቀረው ምን ዝናናበት ይሻል እጥሩ አሳይም ስለ የቀረው ምን ዝናናበት ይሻል የቀረው ምን ዝናናበት ይሻል ሰራ አጋሽ
ሽር አንተ ነህ አጋሽ ምን እየሰራ አረ ምን ትንሽ ስለሰራ ነገር እኮ በሩ ክላስ ነው እሺ ጋሽ አያችሁ ታር ለብረን በሩሽ ለጥሩ ሀሽ ብሩን እንስተውና ወደ ክላሳችን ነው ተጋባ እሺ ትኩረታችሁን ወደ እኔ አድርጉት ቸርች ስሪክስ ምን አይነቱን ጌጃ መምህር አመጡብና አፍ በነገራችን ላይ ለዚህ ክላስ ተማሪ ሆናችሁ እሁድ የሆነ በቃ የሚገርም ዝግጅት አለ ያ ዝግጅት ላይ ሁላችሁም እንድትካተቱ እኛ ፈቃደኛ ሆነናል ያው እኛ ስላችሁ ደግሞ የዚህ ትምህርት ቤት ኮሚቴዎች ማለት ነው መዝናናት የሚፈልግ ሰው እኛ ጋር መቀጠል ይችላል የማይፈልግ ደግሞ አናስገድድ ያገፈ ወጥራክ ትይድ እንደውም አንድ ሸክም አላቀ እሻው ለመሄድ ሁሉም ዝግጁ ነው ሐሳባችሁን አሳውቁ ኦማይ ጋድ አስልሽዋል ለፌስቡክ አሪፍ አሪፍ ፖስት ወይኔ ኩዲ እንድትስሚላው እሺ ሁላችሁም በሐሳቡ ተስማማችሁ መስለኛል ሌላው ደግሞ ደስ የሚያሰኘው ነገር ለጅሎናት የተሰበሰበው ገንዘብ ተገንቷል ሁላችሁም ለዝግጅቱ ሬዲዮን ሌላ ምላችሁ ነገር የለም ማ ፍሪስታይል ራሶች እሺ ፌቪ ያውንስ ብዙ ከኔ ጋር መሄድ አትፈልጊም እሺ ቤተሰብ ከበቀደለ አመሰግናለሁ ሃሎ አቤት ማለበል አረ አንተ አለ እንዴ ጣፋ ምን ነው ሰላም ነው ቤተሰብ ሁሉ ሰላም እሺ ምን ነው ፈተናው ነው እስኪ በዚህ ሳምንት ነው ተሏል ደው ያሳወቃለሁ እሺ ይግቡ ሰላም አለክ ቲቸር አጅሮ ማታ ማታው ቁጭ አጋሺ ጠፋው ባይደ አንተ ልጅ ጠፋችሁ ምን ሻውን ደሞ ምን ነው ጉዳይ ያው ምን ባክ ጋሺ በትበት ይያልን እኮ ነው ደሞ ላንተ ምን ሰጠን ገንዘብ ማጣራከን አለብን እንዴት ዋላ አይሽ እና አብስ ነገር ተናገረ እንዴ ተማሪዎች የተማሪዎች እኮ ጉድ ናቸው አሪያ ምንስ ተማሪዎች ናቸው በተለይም በሚቀጥለው ባለ ፕሮግራም ይቀጥሎ ፕሮባንም ፕሮግራም ተገናኝታችሁ ተማሪዎች ማብራራት መቻል አለባችሁ ብዙ ኑራሊን ውይይት ኑራሊን ከተማኛ ከእናንተ ጎንነ ወላችሁ ባዱ በሰሰባ ብዙ ነገር ናካይዳል በሚቀጥሉ ቢመጡ ፈተናና ፕሮግራሞች ኖርና በዛ ትልቅ ሰፊ ውይይት እናደርጋለን በተረፈ አይዟችሁ ከጎናችሁ ነው ጠንክሩ እናበረታታችሁ ሊሎቻችሁ እንደናንተ አላ እንደው ደግሞ አስተዋውቁ በጣም እናከብራ አረጋሽ የምንም አይነት ችግር ብቻ እነዚህ የሚያስቸግሩንን መምህሮች አንተ ቦታ ቦታ ስዝልን እንጂ ለኛ እንኳን ቀላል እና በተረፈ ደግሞ እዚህ ትምህርት ቤት ላይ አመጽ የሚያስነሱ ተማሪዎች ካሉ ወድናንተ ሪፖርት እናደርጋለን ሌላው ደግሞ ያው አንተ እንዳመሰገንከን ኮሚቴያችን በጣም በሚገባ ነው የመሰገነው ያሺ በጣም ነው እናመሰግን ሌላ በሌላ ጉዳይ እንደምንገናኝ ምን ተስፋ አደርጋለሁ ይብቻን በዚያና ቆም ምንም ችግር የለም እናንተ ብቻ ባላችሁ ስራችሁን ቀጥሉ አራውራችሁ ቀጥሉ እንዲህ ምረብሽ ተማሪ መምራሮች ካሉ እነሱን በሰላም እንደምንጥላችኋለን ከጎናችሁ ነው ያዘችሁ እሺ ጋሺ በቃ እናመሰግናለን ሰላም ነው እሺ በአይዞሽ እሺ እንደናንተ የዝቁ ተማሪዎች ቢኖር እችን ሀገር እናንተ ነበር አረከናት ብለ ታዳው ነው ያደርጋ ተማሪ
ወንድም አሳባችን ግን የተሳካ ይመስላል። አሳካ ነው። ከመጀመሪያው ቀን ጀምሮ እየተሳካ ነበር። ናቲን ሳዳር እነሱ ወታቸው እንደሚያጡ ይገባል። ያግሊ ልጅ ያሳድግ አይዞ ወድንልሃል። አሜን አሜን። አው ትድንልኛለሽ። እሺ ዳነት ይልኛለሽ። በል ልጅ ወደ ልጋይ ሰደትን ሽር። የት ሄደ? አለው ወንድሜ። እናት የት አለች? አይ እግሯን አጥቤ አሁን ልተረፍ ብለኝ ተኝታለች። በቀኝ በልቻለሁ፣ ስራ ቦታ በልቻለሁ። አይ ትንሽ ብለ ቁጭ በል። ብቻ ችግር የለም። ናስ ቁጭ ታቁጭ ብለሽ እኔ ምለው ወንድሜ፣ እንዴት ነው የትምህርት ቤቱ ጉዳይ? እየተሳካ ነው? አዎ እየሰባሰቡልን ነው። እስካሁን ጥሩ ነው። ግን ወንድሜ ትንሽ ተጨናነቁ። እረዳሃለሁ ወንድሜ። የሰው ፊት ብዙ ያሳቃል። ግን ሁላችን ኃላፊነት መውሰድ አለብን። እኛ ሰዎች ስንባል ደግሞ ኃላፊነት የመውሰድ ችግር አለብን። አየህ ወንድሜ፣ አንተ ምታደናት እናቴ ነው። እኔ ማደናት እናቴ ነው። በዓለም ላይ አንድ ያለችን እሷ ናት። ደግሞ እጅል መስላቸው እንዳጭበረብሩ ጠንከረፈልሽ። ኃላፊነት መውሰድ አለብኝ። አይዞ ችግር የለም፣ ሁሉም ያልፋል። እኔም ከአጎቴ አንድ ሁለት ጠይቄው ነበረ፣ ግን አልቻለም። ይህ የምታውቀው ቤታችን ደግሞ የቀበሌ ነው እና እናታችን በመንፈስ ጠንካራ ማድረግ ነው ያለብኝ። እሺ? ልክ ነው ወንድሜ። ለእናታችን ስለሆነ እኔ ችግር የለውም። ጎበዜ ነው ወንድም። እንደሱ ጀግና ነው መሆን ያለብኝ። ከልጅነት ጀምሬ ያስተማርኩ ምንም ህመም ቢሰማ ጀግንነት ነው፣ ኃላፊነት መውሰድ አለብኝ። ኃላፊነትን እናንተ ካልወሰድን እናታችን ማንም በዚህ ምድር ላይ የሚያድንልን የለም። ገባህ ወንድሜ? ሁሉም ለራሱ፣ አንተም ለራስ መጠንከር ነው። አይካልክ ግን ህይወት ትጫወትብሃለች። እሺ ወንድሜ፣ እራት በልተሃል? አዎ ወንድሜ በልቻለሁ። ግን እኮ ነገ ጧት የሆስፒታል ቀጠሮ አለብኝ። ወንድሜ የትንሽ ትልቅ ችግር የለውም። ገንዘቡን አግኝቻለሁ፣ ለነገ የሚሆን አናጣም። እስከ ሳምንት ደግሞ ካልባሰበት እስከዛ በአንዳንድ ነገሮችን እያመቻቸው ስለሆነ ሁሉን ነገር አሳካለሁ። አንተ በዚህ ልጅነት መማር ሲገባ እዚህ ጭንቀት ውስጥ መክተቴ በጣም አዝናለሁ። እሺ አይዞህ። በል ደክመሃል፣ አንተም ተኛ። እኔም ትንሽ ጠዋት በሌሊት መነሳት ስላለብኝ ገብቼ ልተኛ እና ጠዋት እኔ ሆስፒታል ወስዳታለሁ። አንተ ትምህርትም በደንብ ጠንክረህ ተማር። እሺ አይዞህ።
ወንድም በጣም ማማት እንደ ደናና ታይዞ ግን ማን ነገር ጎረቤታችን ማሪራት ነገረች መልካም እኔም ጠርጥሬ ነበር ስትመጣ ግን ምንድነው በጃስኩ የትምርት ቤት ተሳካል አዎ ወንድም ተሳክቷል ግን ብዙ ብር ነው ለምን ከዛ ብር ሁላ ግን ለኔ ሰጡኝ 20 ሺህ ብር ብቻ ነው ችግር የለም ውሰዱት ዋናው እናት የትዳንል ሌላው በኋላ ነግራለሁ ግንሽ እንዴት 20 ሺህ ብር ሰጧል የዋነትን ወይ ምስኪንነትን ተጠቅሞ የጎዱ እንዴ ብቻ እናታችን ትድናለች 20 ሺህ ብር ደግሞ ለበሽታው ምንም የሚሆን ነገር አይደለም ነው ወይስ አንተ ብሩን ሲሰጡ ተሳስተሃል አይ ወንድሜ እኔ ቆጥሬ ነው ተቀበልኳቸው ያን ያክል እኔ ጅል ብሆንም ብሩን አልጥለውም ታዲያ እነዚህ ልጆች ምን አስበው ነው አንተ እኮ ጎበዝ ጀግና ነህ ደግሞ ጅል አይደለም እሺ ጠንካራ በል እናታችን አሁን የገባች ትወጣለች ይሄ ካልተሳካ ደግሞ ያጎታችንን እንደለመድነው እንጠይቃለን አይዞሽ አይዞ ወንድሜ እኔ ጅል አይደለሁም ግን እናቴ ትድናለች ትክክል ትድናለች አይዞሽ የዝናሽ ቤተሰብ ኤምራንድ በፍጥነት ገስታችሁ ነው መድኃኒቱም 30 ሺህ ብር ነው አይ እኔ እኮ ያስኩት 20 ሺህ ብር ነው አሁን እኔ ምንም ማድረግ አልችልም ከዚህ በፊት ያልጋ 50 ሺህ ብር አለባችሁ አዝናሉ እናታችሁ አርፋለች
እስኪ ዘክ ከዚህ ጉዳይ መለከታችሁ እናት ከይቅርታ ጋር አመጣለሁ። እኔም እኮ እዚህ ቲም አለውበት አውቃለሁ፣ ግን አሁን አታስፈልግም። እናት አንቺንም እኮ ይመለከታል። የሰማው መሰለኝ ምን አስር ያደረግሃል። እሺ ሁሉም ከወጡ ወደ ጉዳያችን ነው። የተፈጠረው ነገር ታውቃለህ፣ የጅሮ እናት እንዳለች። ይህም ነገር ደግሞ እኛም በጣም ያስጠረጥራል። ቢያንስ ይህ ነገር እኛ እንዳያስጠረጥረን ማድረግ አለብን። አሁን መፍትሄና መፍትሄዋን ብቻ ነው የምፈልገው። እኔ እኮ ይህ እንደሚመጣ ጠርጥሬ ነበር። ስነግራችሁ አልሰማኝ ብላችሁ ነው እንጂ ግን በቃ ፈጣሪ ያለው ነገር ነው። እኔ እንጃ፣ እኔ ግራ እየተጋባው ነው። ሄይ ሰዎች፣ ያለብንን ኃላፊነት እኮ የተወጣን መሰለን አይደል? ስለዚህ ሁላችንም ነገ ቀብር አለ። ቀብሩን ፈጽመን ስንጨርስ ጅሎን ማጽናናት ነው እንጂ ያለብን እንደዚህ መድፈስፈስ የለብንም። እኔ እንደማውቀው ከሆነ ለእሷ በጎ ነገር ነው ያደረግን። ስለዚህ ሁላችንም ማዘን የለብንም። አሁን ጅሎንም ለቀጣይ ላለው ፈታ የምንልባት ደይ ላይ እሱን ወስደን ማጽናናት ነው ብያም ናለው። ስለዚህ ምንድነው ፍሪስታይል ሆነ? ምንም የኔ ያክል እኮ መጨናነቅ ምናምን የሚያስፈልገው ነገር አይደለም። በቃ ሰትዮዋ ቀኗ ደርሶ ሞቷለች አይደል? ሄደን ጅሎን እናጽናናዋለን። ከዛም በኋላ ወደ መዝናናቱ ምናምን እንዲመጣ አደረግን። ምንድነው የኔ ያክል የሚያስከብደው ነገር? በቃ እንዲያውም እዛ ከመጣ እኔ አንድ የፓፍ ጥፊ ከነፈውበት አይደለም እናቱን ራሱን ይረሳል። የምሬን ነው የምላችሁ ሰዎች፣ እናንተ ተጨናንቃችሁ እኛን የሆነ በቃ የሰው እይታ ውስጥ አታስገቡንሽ። በጣም የሚደብር ሙድ ነው የምታሳዩ። በቃ እኛ ፈታ ነው የምንለው። እሺ አለቀ፣ ትሙት ሰትዮ። እኔ ምንም የሚያስጨንቀኝ ነገር የለም። ሰዎች፣ ይሄ ነገር ግን ከአሁኑ በጣም እየከበደኝ ነው። ምንም አልጣመኝም። ገና ከአሁኑ ሰዎች በጣም እየጠረጠሩን ነው። ይልቁንም የሰበሰብነውን ብር ብንሰጣቸው ይሻላል። ከርቸሌ እንዳንገባ እየፈራሁ ነው። አይመስላችሁ? ዝም በል እባክህ። አዲስ ነገር አስመሰልከውስ። ደግሞ እኮ 20 ሺህ ብር ሰጠናቸዋል። ከዚህ በኋላ ያለውን ልንዝናናበት እንጂ ለማንም ልንሰጥ እኮ አይደለም። በቃ አትጨናነቁ፣ ፈታ በሉ። ምንድነው እንደዚህ መሆን? ምንድነው ሰዎች እኛንም እንደዚህ የምታጨናነቁ? በቃ እኛውን ሀሳባችን አንድና አንድ ነው መሆን ያለበት። የሰበሰብነው ብር ላይ ብቻ ነው ትኩረታችን መሆን ያለበት። ሰትዮዋ ሞታለች፣ አለቀ። ምንም የምንቀይረው ነገር እኮ የለም። ለምንድነው እኛን የምታጨናነቁ? የሆነ ሰው እንዲቀይር አታድርጉ። የሰበሰባችሁትን ብር ስጡ ለእነሱ። ቅጣትስ ደግሞ በሚናገርበት ሰዓት እንነግራችኋለን። አለቀ በቃ። ብሩን ሰብስበን ወይ ፈታ እንልበታለን ወይ እንከፋፈለን። ስጦኛውን እሺ፣ የሰበሰባችሁት አንጡት። ምንድን ነው ይህን ያክል መጨናነቅ? ሲጀመር ይህንን ነገር እኮ ከዳይሬክተር ውጭ ማንም የሚያውቅ ነገር የለም። ገብቷችኋል? ይህንን አንጸባራቂ ስናሰራ እኮ ሌላ ያወቀብን ሰው የለም አይደል? ለምንድነው እንደዚህ የምታጨናነቁ ሰዎች? እኔ በጣም እያበሳጫችሁ ነው። ገብቷችኋል? ይህ ትምህርት ቤት በእኛ ቁጥጥር ስር ነው። ማንም በዚህ ትምህርት ቤት ላይ አለቃ ይሆን። ገብቷችኋል? ከዳይሬክተሩ ጀምሮ ለእኛ ስር ነው ቁጥጥር ያለ። ለምንድነው ታዲያ እንደዚህ የምታጨናነቁ? ይኸውላችሁ ክላሱን እንዴት እንደምንመራው ታውቃላችሁ። በእኛ ቁጥጥር ስር ከሆነ ሁሉ ነገር ደግሞ ማንም ሰው እኛ ብሩን አስቀርተን ምናምን ሰትዮዋ እንደሞተች የሚባንን ያለ ሰው አይመስለኝም። ሁሉም እንዳለ ሄጃ ሁሉ ማለት ነው። እርግጠኛ ነኝ የምነግራችሁ። ስለዚህ አንጨናነቅ። ከነገ አብናችሁ አይደል ሰዎች? በቃ በእናታችሁ ፈታ እንበለን። እኔም ፍቃደኛ ነኝ፣ እህቴም ፍቃደኛ ናት። እኔም ፍቃደኛ ነኝ፣ ግን እንዴት ሞተች እንጃ። ግን ችግር የለም፣ እኔም ፍቃደኛ ነኝ። እዚህ በኋላ ማንፈራ እንሄዳለንሽ። ዝግጁ ናች? አዎ፣ ስጠረጥር እኛ ምንም አላደረግንም። እና ደግሞ ለእነ ማርያም እንገራቸውና እነሱም ይስሙ። ሲቀጥል ደግሞ ለፕሮግራሙም መዘጋጀት ያለብን ይመስለኛል። ጋይስ ልክ ናችሁ። ለእናንተ መናገር በጣም ጥሩ ነበር ማለት ነው። አሁን ለእነ ሶክራትስ ቶሎ ደውሉና ነገ ቀብሩ ላይ መገናኘት ይቻላል። እንጠብቅብን። ተግባብተናል አይደል? ነገ ቀብሩ ላይ። ልክ ናችሁ። ሌላው ደግሞ ሁላችሁ በተገቢው መንገድ ማስመሰል አለባችሁ። አንድ ያናገርኳችሁ ነገር ደግሞ ያሰባሰብነው ገንዘብ ገቡ ነበር። ገባችሁ አይደል ሰዎች? ስለዚህ የሰትዮዋ መሞት ለኛ ጥሩ ድል የፈጠረልን ይመስለኛል። ጅሎን እንጠራዋለን፣ ይዞት የሚመጣው ሰጋል ይዞ ይምጣ። ሁላችንም ፈታ ማለት ያለብን እና መርሳት የሌለባችሁ ነገር ደግሞ ገንዘብ ካለ በሰማይ ነው የሚሄደው ሰዎች።
ይሄንን መርሳት የለባችሁ። ምን አሰውት ፍሪስታይል አይደለም ፍሪስታይል ቤቢ አንድ ቁጭ ብለን እናውራ። እሺ ቤቢ ለዝግጅቱ የሚያስፈልግ ነገር አለ? አረ ችግር የለውም ካለ ደግሞ ነግራለሁ። ምን መሰለሽ ቤቢ፣ የኮሚቴው አባል እንደመሆኔ ይመጣል ሁሉ ነገር በጄ ነው። መምህራኖች በጄ ናቸው፣ ተማሪዎች በጄ ናቸው። ምንም አያስጨንቅሽም። ሌላው ይቅር፣ ይሄ የሚያስቸግር ጎረምሳ ምናምን ካለ በእኔ ጠይ፣ ወይ ደብድበዋለሁ ወይ አባረዋለሁ። አረ ችግር የለውም ካለ ደግሞ ነግራለሁ። ወይኔ እናት አፈራ አስገቡሽ አይደል? አፈራ አለበስሽ፣ ጨክነን አፈራ አለበስሽ። መከራሽ ላይ ተሻሳድግሽ አፈራ አለበስሽ። ዛሬ አንድ የተሰልፈ ስሜት ቢሆን የእናቴ ማጣት ተጠያቂዎቹ እነሱ መሆኑን ብቻ ዛሬ ላይ እንደዚህ ካረጉ ነገ ከነገ ወዲያ ለሚጠፋው ብዙ ህይወት ተጠያቂዎች እነሱ ሆናል። አዎ እንደዚህ አይነት ትውልድ ሊኖር አይገባም። እንደዚህ አይነት ፍጥረት ሊኖር አይገባም። ዛሬ የኔን አንድ ዓለምን ያጨለሙብኝ እናቴ ዓለም የነበረች ዓለምን አከሰሙብኝ። ታዲያ እንደዚህ አይነት ትውልድ ሊጠፋ ወይም ሞት ነው የሚገባው። ሞት ነገ በዚህ ከለመዱ አካባቢ ማህበረሰብ ሀገር ብሎም አህጉርን እስካለም የሚሸት ትውልድ ይፈጠራል። ታዲያ ዛሬ የኔን ዓለም ያጠፉትን የብዙዎችን ዓለም ሊያጠፉ ይችላል። ዛሬ ላይ የጣፈጣቸው ጣፋጭ መርስ ነገ አንድ በአንድ አካል እየሰራ ራሳቸውን ይገብራሉ። የሰው ዓለም ይሰርቃል፣ የእኛን ዓለም ያጨልማል። ታዲያ እንደዚህ አይነት ትውልዶች ሞት አይገባቸው። እኔ በራሴ አንድ የማስበው ነገር አለ። አዎ በሞት በሞት መቀጣት አለባቸው። ሞት ይገባቸዋል። አሎ ወንድሜ። አቤት ወንድሜ። ከዛው ነህ? አዎ ደርሻለሁ። ካልኩ ቦታ ካሳየሁ ቦታ ይኸው አይቻለሁ። ና ና ና። አዎ ማረግ አለብኝ። ዛሬ ካለባበስ ይጀምራል። ማሳመን ያለብኝ እንዴት ነው? ማሳመን ያለብኝ ይሄን ነገር ማረግ አለብኝ። ወንድሜ ወንድሜ። አቤት ወንድሜ። ደህና ነህ? ደህና ነኝ ወንድሜ። የበረታልኝ ነው? ደህና ነኝ። አንተ ደህና ነህ? ደህና ነኝ። እኔማ አንድ ጉዳይ ላማክርህ ነበር። ምን? መቼም እምቢ አትለኝም ወንድሜ። አልልህም። ጉዳዩ ምን መሰለህ? ይኸው እናታችን ካጣናት ድፍን ሶስት ቀን ሞላ እና በሽታው ሳይሆን የገደላት የሰው በሽተኛ ነው የገደለው። ታዲያ ምን አሰብኩ መሰለህ? እንዴት አትለኝማ? አልልህም ወንድሜ። መቼም ድሮም ሳስተምርህ ያጠፋ ሰው መቀጣት አለበት። ብንቀጣቸውስ? እንቅጣቸው ማለት በሉ ለንግረፋቸው ነው ወንድሜ። አይ ወንድሜ ሳልፈልግ አታስቀኝ። እንግረፋቸው አይደለም። ምን ብዬ ነበር ከዚህ በፊት? ዓለም ፍርደ ገምድል ነች። ፍትህን በራስ አላልኩ እና ልብን አጠንክረው አጀግነው
እንግደላቸው ነው ማለት ሲጥ እናርጋቸው አይዞ አትፍራይ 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 እሺ ማን ነው ምትመርጥ አንተ እኔ ነው አይደል ምትፈርጠኝ አዎ ስለዚህ እኔ ምንም በሙሉ አንድ ባንድ ታረጋለህ እሺ ጅል አይደለም አንተ እሺ እሺ የኔ ወንድም ነው ማን ነው ስምህ አቤል ማን ነው ስምህ አቤል አቤል ማን ነው ጀግና እሺ አይዞሽ ሹን ድማትፍራሽ እቅዱን አንድ ባንድ በጣም አሪፍ እቅዱን መሰለ በእኛናት ገንዘብ ፕሮግራም አዘጋጅቷል የሚባል ወሬ ሰምቻለሁ ይበልጡን ደሞ አንተ ታውቃለህ ከዛ ቀን ጀምሮ ሁሉ ፕሮግራም በጥንቃቄ እናደርጋለን እየሰማኸኝ ነው አይደል አዎ ወንድሜ መጀመሪያ ይዝናኑበትን ቦታ ስካውን እንዳልወሰኑ ነግረኝ አዎ ወንድሜ ስካውን አልወሰኑ ሚገርም ነገር ደሞ ስካውን ድረስ ይሄው እናታችን ሙታ በሶስት ቀኗን ገንዘብ እየለመኑ እንደሆነ መረጃው ደርሶኝ አንተም ታውቃለህ እናንተም ሰራልኝ ስራ እያንዳንዱ የሚያደርጓት ነገር ትከታተላለህ ሹን እቺ እሁድ እስክደርስ ድረስ ሁሉ ነገር ታጠናለህ እኔ ወንድም ያለኝ ላንተም ለመጽናናት እኛም ለነጽናና አብለህ እኔም እንደምመጣት ነግራቸዋለሁ አንዳንድ ነገር ስፖንሰር እንደማረጋቸው ተነግራቸዋለሁ ለቸም ወዳም ሰው አይጠግብምና እሺ ይሏል ትንኝም ለሆዱ ዞንም ለሆዱ ወደውን ዞር ረዱ አይደል የሚባል እንደዛ አድርገን አንድ ባንድ እንገላቸዋለን ታዲያ አንተ እንደ ጅል እንደሚው ታውቃለህ ያን ነገር ማጠንከር አለብሽ እኔ ምን እያንዳንዱ አንጥናት እናጠናለን ይሄ ጫካ ከላይሁን የምንቆጣጠርበት ጫካ ገና ወደ ላይ ወጣን የት እንደምናደር የት ቃችን እንደምናስቀምጥና ጫካውን ላንድ ለወለት ቀበደን እናጠናዋለን ያኔ እነሱ የተለየ ነገር ሲያገኙ እኛ ተራ በተራ እያፈንን እየቆረጥን እንገላቸዋለን ተግባባን የኔን አሚኔታ ለማግኘት ደግሞ ባንተ ስለመጣው በቂ መስለኛል አንድ ነገር ግን አለ አንዳንድ ንጹህ ሰዎች ሊኖሩ ይችላሉ ግን ለነሱ መረራ ያስፈልጋል ምክንያቱም ከተንኮሉና ከክፋቱ እነሱ ተቋዳሾች ናቸው እነሱ ይገደላሉ አልፈራም ወንድሜ እኔ በጅልነቴ እንደቀደሉብኝ እናቴ እንደገደሉብኝ ብዙ ነገር እንዳደረጉኝ እኔም አንድ ባንድ ሰራላችኋለሁ አልፈራም ወንድሜ ከጎን ነኝ እሺ ወንድሜ አምናለሁ ወንድሜ እንደምታቆራኝ አምናለሁ ከዚህ ግፍ ተቋዳሽ ሆነ ደሞ አንድ የትምህርት ቤቱ አካል አለ ያ ደሞ ሰመምራችሁ እሱን ከቻልን ዛሬ ካልቻልን ነገ እናስወግደዋል ሚውልበትን ቤቱን ታጣራለ ስልክ ሰጥቻለሁ ደውለት ነግረኛል ከዛ ወይኔ ወይ አንተን ጨርሷል ተግባባ መልከ ጠንክር ጀመሪያ አንተ ነው ትገባሽ ኳክቶ ከገባ በኋላ ከውስጥ ነጣረኛል እኔ ገባለሁ ከዛ ጭልን ማለቱን አንተ ወጣ ብለተኛል እኔ ጨርሷል እሺ ወንድም እሺ እሺ እኔ ገባለሁ ሰላም ነው ጋሺ እግዚአብሔር ይመስገን ያው ጋሺ አንድ ነገር ላስቸግር ነበር እሺ ወልታዘዝ እኔ እናቴ ሞተች ቢልኝ ወይ እግዚአብሔር ያጽና እናታ ዳን እንድታዘዝ ያው እኔ መጣሁት ከወንድሜ ጋር ነውና ወንድሜ ላናግር ይፈልጋል ምን ችግር አለው ታዲያ ግባ በለው ወንድሜ አንድ ጉዳይ ላጣራ ነበር የመጣሁት እሺ ምን ነበር? ቀጥታ ወደ ጉዳይ ሲገባ የኛና ታማ እንደነበር ያውቃሉ። እቺን እርሶ ሳይሰሙ ገንዘብ ገበያ ይደረግ። ስለዚህ ተማሪዎች የሰበሰቡት ገንዘብ ምን ያህል እንደሆነና ኦዲት ያደረጋችሁት ፎርም ካለ እንዲያሳዩኝ ነበር። ሰምቻለሁ ይሄ ነገር ግን እና የመረከተም እሱን እድና ኦዲት ክፍል ጠይቅ። እኔ እንደማውቀው እርሶ ሳይወቁ ምንም ስራ መሰራት አይችልም ከዚህ ትምህርት ቤት ውስጥ። ሌላ ባለሙያም ማማከር አልፈልግም። እሱ ደግሞ አላውቅም ይሄን ጉዳይ የሚመለከተው አካል ሌላ ነው ካሉ እጆት እንዳለበት ይጠቁማል ስለዚህ በሰላም ፈታው መልካም ይመስለኛል
يتكبروا من ምንድን ነው ደሞ እንደዚህ አፍመካፈት ያ አባት ቤት አረከው እንዴ ወጣ መውጣቱ ነው ወጣለ ይሄም ያንተ አርስት አይደለም አቤል ሂድና ሰው አይተህ ወ ጥቁር ልብ ለዚህ ትውልድ አስፈልግም ወጣለ ና በዚህ ልትደሰት ይገባል ልክ ነው እንዴ ማንንም ሰው ስንዴም ሆነን ክርዳድ የዘሮን ያጭዳል ዓለም ፍታው ያደልች ፍትህን በራስህ እጅ ነው ማግኘት ያለብህ ፍትህ በራስህ ነገዳ ብዙ ሳንለፋ ገኘን እናንተ ነበራችሁ ማለት ነው? አዎ እኛ ነን። አንተም አንተም አብረ ነበር? አዎ ነበር። አንተ ልጅ ቢሮጥ ከዚህ በኋላ ህይወት ምን ይመስላል? ህይወት ህይወት ለኔ ባዶ ናት። ህይወት ባዶ ናት ስትል አንድ ታሪክ አስታውስ። ዘመኑ ኢየሱስ ክርስቶስ የተሰቀለበት ዘመን ነበር። ታዲያ ይሁዳ ከደውና ተጸጸተ። አምላኩን መክዳቱ ልቡን አቆሰለ። ተሰስቷል ቀረም ራሱን አጠፋ። አንድ የገባው ነገር ቢኖር ክህደት፣ ውሸት፣ ቅጥፈት እንደሚጸጸት ነው። ይሁዳን አስተምሮት ላይ ብዙ ነገር ይውጣል። ግን እንደዚህ አይነት ዘመን ይሁዳ የበዛበት ዘመን ነው። አየህ ያንተ ክፍል ተማሪዎች ይሁዳ ባይሆኑ ባይክዱ መጸጸት እንኳን እንደ ይሁዳ አልቻሉ። ታዲያ የትኛው ነው ልክ ነው እንዴ? ሁሉም በየዘመኑ ይሁዳ የኛው ዘመን ግን በዛ አውቃለሁ። በሽተኛ ነው መጻፍ ላይ የማነበው ነገር አንተ የምትነግረኝ ነገር ሁሉ ልክ እንደሆንኩኝ ነው ይሰማኛል። አዎ በሽተኛ ነኝ። የክላስ ጓደኞቼ እኔን በሽተኛ አርገው እንደሚስሉኝ አውቃለሁ። በዛም ተጠቅመው እንደጎዱኝ ብዙም ነገር አውቃለሁ። የእናቴ ሞት ተጠያቂዎቹም እነሱ እንደሆኑ በደንብ አውቃለሁ። እኔ እናቴን ካጣኋት በኋላ እንደማንሆን አውቃለሁ። በዚህ ማለ በዛም እንደ አይነት ክፋትና ተንኮል ያደማ ማበረሰብ በሞት ቢቀጣ ሚል ስሜታል። አንተ ብዙ ተስፋ ምጣበቅ ወጣት ደሞ አንድ ህሊና ላይ ቀረ ትልቅ ነገር አለ።
ይሄ ደግሞ ሰው መግደል ተማምነን ያረግንበት ነገር ስከሆነ ድረስ እኔም አንተም ሞታለን። ያስከው መጣ ነርስ አይዞ አትፈራ ወሲ ባል ያስፈራ ነፍስ ግን አንድ ሷን እቺ ጣጣ ካልሆነ ራስን አንቀገለ ተውታለ ጣጣ ባገኘው መረጃ መሰረት ከምስሉ ላይ የምትመለከቷቸው ወጣት አቢል መኮንን እና ዳግም መኮንን የተባሉ ወንድማማቾች እንደፈጸሙት ፖሊስ አጣርቶ ደርሶበታል። ሁለቶችም ራሳቸውን አጥፍተው እንደተገኙ መረጃው ያመለክታል። ሌላ አዲስ መረጃ ሲኖር ወደ እናንተ የምናደርስ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዝርዝሩ ሳሙኤል ደረጀ ነኝ። ሳ ተቆርለ በጸጸት ደውል